ጤና ስጥልኝ ክብራት ተመልካቾቻችን ከሐራሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር በተለይም ደሴ የሐራሪ ቋንቋና ስነ ጽሑፍን ለማሳደግ ትልቅ ድርሻ እንደሚወጡ የታመነባቸው ስራተ ነጥቦች በፖሊሲ ደረጃ ጸደቁ የሐራሪ ክልል አማካሪ ካውንስል ወርሃዊ ውይይቱን በዛሬው ዕለት አካሂዷል ወንድም አድኛ ተጨማሪ አለው አማካሪ ካውንስሉ ሙራና የቋንቋ ሊቃንን አካቶ ካሜታት በፊት የተቋቋመ ሲሆን ለሪ ቋንቋ አድገት በማማከር የተለያዩ ስራዎችን ሲካውን መቆየቱን በባል ቅርስና ቱሪዝም ቢሮ የቋንቋ ዳይሬክቶሬት ዳይሬክተሩ አቶ አሚራሊ አቂል ለሪ ብዙም መገናኛ ኤጀንሲ ተናግሯል። ከዚህ ባለፈም ቀድሞ ላይ ወጥነት በሌለው መልኩ በቋንቋው ስራተ ነጥቦች እንዳልነበሩ ያስተዋወሱ ዳይሬክተሩ ለቋንቋው ሁለንተናዊ እድገትና መልእክቶችን በተገቢው መንገድ ለማስተላለፍ የጸደቀው ፖሊሲ አስችላል ይላሉ። ይህም የቋንቋውን ደረጃ ከፍ ለማድረግ እንደሚያመችም ነው የሚገልጹት። ዛሬ የሐራሪ ቋንቋ አድቫይዘሪ ካውንስል በመሰረታዊ የተወያየበት የሐራሪ ቋንቋ ስርዓተ ነጥብ መመሪያን ነው በተመለከተ ነው የተያየው። ከዚህ በፊት የቋንቋው በግልጽ የተደነገገ የስርዓተ ነጥብ ስርዓት አልነበረውም። በዘፈቀደ በተለያዩ እንጥብጣቦች በነበሩ ቢሆንም በአንድ ሁለት ጭብጥ ላይ ያተኮሩ ሽዎች ሰፋ ያልነበረውም። ስራተ ነጥብ አንድን ቋንቋ ለማሳደግ ስፔሻሊ ካሪ ቋንቋ አቋያ ሐራሪን ቋንቋ ለማልማት ለመጠበቅ ለማሳደግና ደረጃውን ለመጠበቅ ከመደረጉ ስታንዳርዳይዜሽን ከመደረጉ አቋያ ትልቅ ጠቀሜታ አለው። ቋንቋ አንድ መልእክት አንድ ሐሳብ የሚተላለፍበት ነው። ቋንቋ በአንድ ቋንቋ የሚተላለፈው ሐሳብ መልእክት በትክክል ሊተላለፍ የሚችለው የቋንቋ ቃላዊ ሐረጋዊ አረፍተ ነገር ስርዓቶችን በአግባቡ አቀናይተን ለመገንባት ከጀምሮ ከየት እንደሚያልቅ ከማድረግ አቋይ ሲደረጅ ነው። በአግባቡ ያልተደረጀ ያልተዋቀረ መዋቅራዊ ስርዓት የሌለው ቋንቋ ምልክቱን ያሳልፍም። ቋንቋን መዋቅራዊ ስርዓቱን ከመያዝና ከማድረጀት አቋያ ስርዓተ ነጥብ ትልቅ ጠቀሜታ አለው። ይህ በአማካሪ ካውንስሉ የጸደቀው የስርዓተ ነጥብ ፖሊሲ በቁጥር 16 የሚደርሱ እንደሆነ የተነገረ ሲሆን ከአንድ በላይ ግልጋሎት ሊሰጡ የሚችሉ ስለመሆናቸውም ተጠቅሷል። ቋንቋው በባህሪው የራሱ የሆኑ ይዘቶች ያሉት በመሆኑ ስርዓተ ነጥቦቹም እንዳለ ከተለመደው የተኮረጁ ሳይሆኑ አብዛኞቹ ከባህላዊ ሳቤ የተቀዱ ስለመሆናቸው ዳይሬክተሩ ተናግሯል። ፖሊሲው በመጽደቁም ሊያስገኝ የሚችለውን ጥቅም በመጠቆም ይሄ የስርዓተ ነጥብ የሐራሪ ቋንቋ ስርዓተ ነጥብ መመሪያው አንደኛ የሐራሪ ቋንቋ ለማሳደግ ለማልማትና ለመጠበቅ ስታንዳርዱን ይዞ ወይንም ደረጃውን ጠብቆ እንዲሄድ ከማድረግ አቋያ፣ ሁለተኛ በሐራሪ ቋንቋ የሚጻፉ ጽሑፎችን ሁሉ ስርዓታቸውን ጠብቀው እንዲጻፉና የተጻፉ ጽሑፎች የተፈለገውን መልእክት ለማስተላለፍ እንዲችሉ፣ የሐሳቦች መቆራረጥ የሐሳብ መደጋገም አላስፈልጋዊ እንትኖችን ኢቭን ትርጉም የመቀየር ባህሪምና አደገኛ አካሄዶችንም ለማከላከል እንትኑ የሚረዱ ናቸው። በመማር ማስተማር ሂደት ላይም ቀልጣፋ ሁኔታዎችን ለማመቻቸት ነው። እነዚህ ናቸው አጠቃላይ ግቦቹ። አንድ ቋንቋ ሙሉ ሐሳብን ለመግለጽ በፊደላት በሐረጋትና በአረፍተ ነገሮች ከመዋቀሩም በላይ የስርዓተ ነጥቦች መኖር ለሙሉነቱ ትልቁን ድርሻ ይይዛል። የአርማ ዩኒቨርሲቲው መምህር ዶክተር ባህር አደምም ይህንኑ ሐሳብ ይጋራሉ። በሐራሪ ቋንቋ ጥናታዊ ጽሑፎች እንደመኖራቸው መጠን ይህን ይበልጥ ለማሳደግና ሐሳብን በሙሉነት ለመግለጽ የስርዓተ ነጥብ ፖሊሲ መዘጋጀቱ ትልቁን ድርሻ ይወጣል ይላሉ። ቶች ልምዶች ወጎችና ባህሎችን ነው እናሰላልፈው። ይህ በሚሆንበት ሰዓት ቋንቋው የራሱ የሆነ ደረጃውን የጠበቀ የጽሑፍ የስነ ጽሑፍ ስርዓት መኖሩ ወሳኝ ነው። አንደኛ ለቋንቋው ብቃትና ሙሉነት መልእክቱን ሙሉ ለሙሉ ለማስተላለፍ ስለሚያስችል፣ ሐራሪ ደግሞ ከዚህ በፊት የሚጠቀምባቸው የስነ ጽሑፍ በተለይ የነጥብ ስርዓቶች በማሻሻል የላቀ ደረጃ ከፍ በማድረግ በተገቢው መልእክት ማስተላለፍ እንዲችል ለማድረግ እንዲያስችለው ይረዳዋል ብዬ አምናለሁ። የጸደቀው የስርዓተ ነጥብ ፖሊሲ በአጭር ጊዜ ውስጥ በስርዓተ ትምህርት ከሚታተሙ መጽሐፍትና በመሰሉ ውጤቶች ላይ ተግባራዊ በማድረግ ወደ ስራው ለማስገባት ቅድመ ዝግጅት መጠናቀቁን ከቢሮ ያገኘነው መረጃ ያመለክታል። ግምቱ 50 ሺህ ብር የሚያወጣ ህገወጥ መዳኒት መያዙን የሐራሪ ክልል ፖሊስ ኮሚሽን አስታወቀ። ባለፉት 6 ወራት ህግን በተላለፉ 3682 አሽከርካሪዎች ላይም እርምጃ ተወስዷል። የክልሉ ፖሊስ ኮሚሽን ያደረሰን ዘገባን አያንቷ አህመድ አቀርባለች።
ግምቱ 50 ሺህ ብር የሚያወጣ ህገወጥ መዳኒት መያዙን የሐረሪ ፖሊስ ኮሚሽን የወንጀል መከላከል ኃይል አመራር ዳይሬክቶሬት ኃላፊ የሆኑት ኢንስፔክተር ወንደሰን ካሳውን ገልጸዋል። ኃላፊው እንደገለጹት ልዩ ልዩ መዳኒቶች የተያዙት ካረር ከተማ ለመውጣት ያለ ህጋዊ ፍቃድ በኬላ ለማሳለፍ ሲሞክሩ በቁጥጥር ስር መዋሉን ተናግረዋል። ከተያዙት መዳኒቶች ውስጥ በመንግስት እንጂ በግለሰብ እጅ መግባት የሌለበትና እንዲሁም የጥራት ደረጃው የማይታወቅ በመሆኑ ግለሰቡም መዳኒቱን በቁጥጥር ስር ለመዋል ተችሏል። በተያዘ ዜናም በሐረሪ ክልል ያለውን የትራፊክ ፍሰት ጤናማ ለማድረግና በየጊዜው እየተበራከተ የመጣውን አደጋ ለመቀነስ ከመንገድ ትራንስፖርት ጋር በቅንጅት እየተሰራ መሆኑን የሐረሪ ክልል የትራፊክ ዲቪዥን ኃላፊ የሆኑት ዋና ኢንስፔክተር ዲኒ አህመድ ገልጸዋል። ኃላፊው እንዳብራሩት በከተማና በዋና መንገዶች ላይ የሚያስጠነቅቁ፣ የሚያስገድዱ፣ የሚፈቅዱ ምልክትና ማመልከቻዎች በተደረገ ጥናት መሰረት ከመንገድ ትራንስፖርት ቢሮ ጋር በመቀናጀት ለመትከል ተችሏል። ከዚሁ ጋር በተያዘ አደጋን ለመቀነስ ከተያዙ ጥቅድ ውስጥ የፍጥነት መቀነሻ ብሬከር በተጠኑ ቦታዎች እንዲሰሩ ተደርጓል ብለዋል። ዋና ኢንስፔክተር ዲኒ አህመድ አክለው እንደገለጹት በክልሉ በስድስት ወር ውስጥ የመንገድ ትራንስፖርትን ህግ ጥሰው የተገኙና ደንብን በተላለፉ 3682 አሽከርካሪዎች ላይ በህግ አግባብ እንዲቀጡ ተደርጎ ብር 1,183,741 በቅጣት ወደ መንግስት ካዝና ገቢ መደረጉን ተናግረዋል። ሶስተኛ ወገን ያለጠፈና የመድን ሽፋን የሌላቸው 300 ተሽከርካሪዎች እንዲቆሙ ተደርገው አሟልተው ሪፖርት ያቀረቡ ህጋዊነቱ እየተረጋገጠ እንዲለቀቁ ተደርጓል ሲሉ ኃላፊው አብራርተዋል። የሐኪም ወረዳ ፖሊስ በወረዳው የሚከበረው የገብርኤል ንግስ በዓል ያለምንም የጸጥታ ችግር መጠናቀቁን አስታወቀ። በሐረር ከተማ ሐኪም ወረዳ አራተኛ ተብሎ በሚጠራው አካባቢ በሚገኘው ገብርኤል ቤተክርስቲያን በየዓመቱ በድምቀት ይከበራል። በመሆኑም በዓሉ በሰላም እንዲጠናቀቅ የሐኪም ወረዳ ፖሊስ ከቅድመ ዝግጅት ጀምሮ ከአካባቢው ህብረተሰብ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቋሚ ጥበቃና በተንቀሳቃሽ በቀንና ሌሊት በትኩረት ጸጥታ የማስከበር ስራ እየተሰራ እንደነበር የሐኪም ወረዳ ፖሊስ ምክትል ኃላፊ ኮማንደር ናስር ከድር ገልጸዋል። ኃላፊው እንደገለጹት ለጥበቃው ስራ ትኩረት በመስጠት የወረዳው ፖሊስ አባላት ሙሉ በሙሉ ወደ ካምፕ ከተም በማስገባት በሙሉ አቅማችን ጸጥታውን የማስከበር ስራ ተሰርቷልን ብለዋል። በሶፊ ወረዳ ቅሌ ቀበሌ በመስኖ እርሻ የተሰማሩ አርሶ አደሮች ውጤታማ እየሆኑ እንደሚገኙ ገለጹ። እነዚህ አርሶ አደሮች አስፈላጊውን ድጋፍ ከክልሉ ግብርና ልማት ቢሮ እየተደረገላቸው መሆኑንም ተናግረዋል። ምስክር አለማየሁ ዘገባውን አዘጋጅቶታል። አያንቱ አህመድ። ወይዘሮ ሳሩ አልይ የሶፊ ወረዳ ቅሌ ቀበሌ ነዋሪ ሲሆኑ በአሁኑ ወቅት በመስኖ እርሻ ላይ ተሰማርተው ይገኛሉ። ቀደም ሲል በመንገድ ዳር በሚሸጡት ከሻይ ቡና በሚያገኙት አነስተኛ ገቢ ተዳደሩ የነበሩት ወይዘሮ ሳሮ በቀን የሚያገኙትን አነስተኛ ገንዘብ ማጠራቀም ልምዳቸው አድርገዋል። ከዚያም በሚያጠራቅሙት ገንዘብ ትራክተር በመግዛት በእርሻ ላይ የተሰማሩት ወይዘሮ ሳሮ አሁን በወረዳው ከሚገኙት አርሶ አደሮች ግንባር ቀደም ለመሆን በቅተዋል። በአነስተኛ ገንዘብ ኑሯቸውን ለማሻሻል አንድ ብለው የተነሱት ወይዘሮ ሳሩ አልይ በአሁኑ ወቅት የግብርና ስራን በዘመናዊ መንገድ በማከናወናቸው አሁን ላይ ከ1 ሚሊዮን ብር በላይ የሚሆን ሀብት አፍርተዋል። ለሌላ ሰዎች የስራ እድልም ፈጥረዋል። ሌሎች አርሶ አደሮችም ከእሳቸው ልምድ በመቅሰምና የግብርና ስራቸውን በዘመናዊ መልኩ ቢያከናውኑ ተጠቃሚ እንደሚሆኑም ወይዘሮ ሳሩ ተናግረዋል። ከግብርና ኤክስቴንሽን ባለሙያዎች የሚሰጡ ምክሮችን ተግባራዊ በማድረግ አትክልትና ፍራፍሬ በማምረትና ለገበያ በማቅረብ በርካታ ደንበኞች ማፍራታቸውን የሚናገሩት ወይዘሮ ሳሮ በአሁኑ ወቅትም በክልሉ አራያ ከሆኑ አርሶ አደሮች መካከል አንዷ ለመሆን በቅተዋል። በርካታ የሀገራችን አርሶ አደሮች ከተለያዩ የሀገሪቱ ክፍል በመምጣት ልምዳቸውን እየተካፈሉና ባገኙት ልምድ ተጠቃሚ እንደሆኑ ምስክርነታቸውን የሚሰጡም አሉ። የስራ ታታሪነታቸውን የተገነዘበው የሐረሪ ክልል ግብርና ልማት ቢሮም በቦታው በመገኘት አንድ ውሃ መሳቢያ ሞተር አበርክቶላቸዋል። የተበረከተላቸው ስጦታ የከዚህ በፊቱን ስራቸውን ይበልጥ አጠናክረው እንዲቀጥሉ ሞራል እንደፈጠረላቸውም አርሶ አደሯ ተናግረዋል። ጥሩ የስራ ባህል ካለ የራስን ኑሮ ማሻሻል ቀላል ያሉት ወይዘሮ ሳሮ ማንኛውም ሰው የስራ ባህሉን ማሳደግ አለበትም ሲሉ መልእክታቸውን አስተላልፈዋል። ላለፉት 8 ወራት ተቋርጦ የቆየው የመማር ማስተማር ሂደት ትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት የከፍተኛ ትምህርት ተቋማት ተማሪዎችን ተቀብለው ማስተማር ጀምረዋል። በሀገሪቱ አንጋፋ ከሚባሉ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው የሐረማያ ዩኒቨርሲቲ በዋናው ግቢና በሐረር ሕክምና ጤና ሳይንስ ኮሌጅ ተመራቂ ተማሪዎችን ተቀብሏል።
በገይቱ አንጋፋ ከሚባሉ የከፍተኛ ትምህርት ተቋማት መካከል አንዱ የሆነው የአርማያ ዩኒቨርሲቲ በዋናው ግቢና ባር ጤናና ህክምና ሳይንስ ኮሌጅ ተመራቂ ተማሪዎችን መቀበሉ ይታወሳል። የሐረሪ ብዙሃን መገናኛ ኤጀንሲ ባር ጤናና ህክምና ሳይንስ ኮሌጅ በመገኘት ለተማሪዎች የተደረገውን ቅድመ ዝግጅትን ቃኝቷል። በተማሪዎች አቀባበል ሂደት ውስጥ ተማሪዎች ለኮሮና ቫይረስ ተጋላጭ እንዳይሆኑ አስፈላጊውን ጥንቃቄ መደረጉን የሚናገሩት በኮሌጁ የተማሪዎች አገልግሎት ቡድን መሪ ወይዘሮ አይናለም ተሾመ በተማሪዎች የመመገቢያ አዳራሽ ተማሪዎች ርቀታቸውን ጠብቀው እንዲመገቡና ከመመገቢያ ቃዎች ጋር ተያይዞ የሚደረግ የንጽህና አጠባበቅ ሂደትንም እንዲገልጻሉ። ተማሪዎችን ለመቀበል ያው ኮቪድ-19ንም ከመከላከል አኳያ ኮንታሚኔት እንዳይኖር አዲሱን ካፍቴሪያ ነው የጀመርነው። የአዲስ አዳራሽ ነው። አንድ ተማሪ አንድ ጠረጴዛ ላይ ሁለት ተማሪ ነው የሚቀመጠው። ከሁለት ተማሪ በላይ አይቀመጥም። የምግብ አሰጣጣችን ለምሳ የተበላበት ተመልሶ ራት አይበላበትም። ዘኔክስት ዴይ ተዘፍዝፎ ነው ይቆያል። ተዘፍዝፎ ማለት ነው። ቁርስ የተበላበትም ከሁለት ቀን በኋላ አድሮ ተዘፍዝፎ ማለት ነው የሚቀርብላቸው። እንደዛው የራቱም እንደዛው። ራት አሁን ማታ ራት የበሉበት ሳህን ነገ ማታ ነው የሚወጣው እንጂ ተመልሶ ለቁርስ ወይ ለምሳ አይወጣም። ስለዚህ ይሄን ጥንቃቄ በዚህ ሁኔታ ያደረግን ነው። አንዳንድ ያነጋገርናቸው ተማሪዎች በኮሌጁ እየተደረገ ያለው ጥንቃቄ እጅግ ደስ የሚል ነው ያሉ ሲሆን በመመገቢያ አዳራሽ ውስጥ ለኮሮና ቫይረስ ተጋላጭነትን ለመቀነስ በአንድ መመገቢያ ጠረጴዛ ላይ ለሁለት ሰው ብቻ እየተቀመጡ መሆኑን ገልጸዋል። ከመመገቢያ አዳራሾች ባለፈም በተማሪዎች ማደሪያ ላይም ተገቢውን ጥንቃቄ መደረጉን የገለጹት ቡድን መሪዋ በአንድ መኝታ ክፍል ውስጥ ሁለት ተማሪዎች ብቻ እንዲኖሩ መደረጉንም ተናግረዋል። በአንድ ዶርም ውስጥ ሁለት ተማሪ ብቻ ነው የሚኖረው ንከኪ እንዳይኖር የኮቪድ-19ን እንትን ለመቀነስ በዶርም ውስጥ ሁለት ተማሪ ብቻ ነው የመደብ ነው። ስለዚህ የመድኃኒት ርጭት ተደርጓል። የተባይ እንዳይኖር ርጭት ተደርጓል። ስለዚህ ቤቱ ቀለም ተቀብቶ ታድሷል። በዚህ መልኩ ነው ዝግጅት ተደርጎ አቀባበል እየተደረገላቸው ያለው። ተማሪዎች ስለመኝታ ቦታ አጠቃቀማቸውም እንዲህ ተናግረዋል። ከኮቪድ በፊት ያው 6 ነበር የምንኖረው። 3 አልጋ ተደራራቢ ነበር። አሁን ከኮቪድ በኋላ ከተመለስን በኋላ ግን 2 ብቻ ነው የተመደብነው። ዶርም ስመጣ ደግሞ ዶርም ለሁለት ነው ማለት 2 ሰው አንድ ዶርም ውስጥ 2 ሰው ማለት ነው። እና ጸዳቱ ራሱ ከዚህ በፊት እንደነበረው አይደለም። በጣም ይለያል። ደስ የሚል ነው አቀባበላቸው። ሁሉ ነገራቸው ለኛ አሪፍ ነበር። ዶርሙ ለሁለት ነው የተመደብን ያለ ነው። 2 ሰው በአንድ ዶርም ማለት ነው። አሁን በፊት 6 ነበር በአንድ ዶርም ውስጥ። አሁን ግን 2 ከበዛ 3 ነው። ያ ዶርም በፊት በ6 ነው ሆኖ ነው የምንኖረው። አሁን 2 ነው ሆኖ ነው የምንኖረው። ከዶርም ስንወጣ ማስካችን ሳኒታይዘር ይዘን ነው የምንወጣው። አሁን ልዩነት አለ። ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች ከተተላችሁ ሲመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ ፕሮግራሞች ጋር ጥሩ ጊዜ